ሰሞኑን የኢትዮጵያ ተፎካካሪ ፓርቲዎች የምረጡን ንቅስቀሳና የምርጫ ምልክታቸውን ለደጋፊዎቻቸውና ለህዝቡ ያስተዋውቁ ነው እና እሱን ይያዩ ነው ያለውት ግን በኢትዮጵያ ፖለቲካ ውስጥ የማይገባኝ ነገር እንደሆነ ታቃለ የማይገባኝ እናንተ ምናልባት ከገባችሁ እናንተን ታስረዱኛላችሁ እኔ እስከማውቀው ድረስ በአለማችን ላይ በአሁን ሰዓት አራት አይነት የፖለቲካ ፊሎሶፊዎች አሉ ወይም ደግሞ የፖለቲካ ሪዮታል ለምሳሌ በንጉሱ ጊዜ ስትወስድ ሞናርኪ የሚባሉ ንጉሳዊ ወይም ዘውዳዊ ስርዓት ነው በመንግስቱ ኃይለማርያም ጊዜ ስትመለከት ደግሞ ሶሻሊዝም ነው በመንግስቱ ኃይለማርያም ጊዜ የነበሩ የፖለቲካ ፓርቲዎች ኢያፓ በለው መኢሶን በለው ራሱ ደርግ በለው የሚመሩት ሌኒናዊ በሆነ ሶሻሊዝም ነው በአሁኑ ሰዓት ግን የትኛው ለምሳሌ አብን ምን አይነት የፖለቲካ አስተሳሰብ እንዳለው አናውቅም ኢዜማ ለምሳሌ ምን አይነት ሪዮት ዓለም እንደሚከተል አናውቅም ብልጽግና ምን አይነት ሪዮት ዓለም እንደሚጠቀም አናውቅም ተነ ራሱ ኦነግ እንደተወስተው ምን አይነት ሪዮት ዓለም ወይም የፖለቲካ ፊሎሶፊ እንደሚከተል አናውቅም ለምሳሌ አሁን እኔ የምኖርበት ሀገር ወይም ደግሞ ስካንዲኔቪያን ሀገሮች የሚጠቀሙበት ሶሻል ዲሞክራሲ የሚባል የፖለቲካ ፊሎሶፊ ወይም ደግሞ ሪዮት ዓለም አለ የነጻ ገበያ ፍትህነት ለማረጋገጥ የሚሰሩ ሲሆኑ መንግስት በሚሰበስበው ግብር ደሃውን የሚረዱ የተለያዩ ስርዓቶች ቀርጸው የሚንቀሳቀሱ ሲሆን የመንግስት የኢኮኖሚ ጣልቃ ገብነት ከፍ ማለት አለበት የሚል አስተሳሰብ ነው። አሁን ከተቀስኩላችሁ አራት የፖለቲካ ፊሎሶፊዎች ወይም ደግሞ አራት ሪዮት ዓለሞች ውስጥ ለሀገራችን ኢትዮጵያ ይጠቅማል የምትሉት የትኛው ፊሎሶፊ ወይም የትኛው ሪዮት ዓለም ነው? ሶሻሊዝም ነው ወይስ ኒው ሊበራሊዝም ነው ወይስ ሶሻል ዲሞክራት ነው ወይስ ራሷ ኢትዮጵያውን የምትመራበት የአብዮታዊ ዲሞክራሲ የቱ ነው የተሻለ የምትሉት? እኔ በበኩሌ ቀደም ከተጠራቸው አራቱ የዓለም ሪዮት ዓለሞች ውስጥ ሶሻሊዝም፣ ሶሻል ዲሞክራት፣ አብዮታዊ ዲሞክራሲና ኒው ሊበራል ካልካቸው ውስጥ ለኔ ለኢትዮጵያ አስፈላጊና ጥሩ ነው ብዬ ማስበው ሪዮት ዓለም ሶሻሊዝም ነው። ሶሻሊዝም በኩባ፣ በቻይና፣ በሰሜን ኮሪያ ተግባራዊ የተደረገ ሲሆን ዋነኛ ማጠንጠኛው ህዝባዊነት ነው። የሶሻሊዝም ህዝባዊ መሰረቶች ጭቁኑ ላባደርና አርሶ አደር ነው። ኢኮኖሚው ሙሉ በሙሉ በመንግስት ቁጥጥር ስር ያለ ነው። ይሄ ማለት ምንድነው? አገሪቷ ላይ ጥቂቶች ብቻ እንዲበለጽጉ የሚፈጥረው ንድ ያመክናል ማለት ነው። ስለዚህ ጭቁኑ ላባደርና ጭቁኑ ወዛደር ወይም ደግሞ ገበሬው መንግስት ኢኮኖሚውን እየተቆጣጠረ በተደራሽነት በእኩልነት የሀገሪቱ ሀብት እንዲከፋፈል የሚረዳ ወሳኝና ጠቃሚ ሪዮት ዓለም ነው ብዬ አስባለሁ በግሌ። ስለዚህ ለኢትዮጵያ ይበጃታል ብዬ የማስበው ሪዮት ዓለም ሶሻሊዝም ነው። አይመስላችሁ? ቅድም ከተጠራቸው አራት የተለያዩ ሪዮት ዓለሞች ውስጥ እኔ ደግሞ ለኢትዮጵያ ይበጃል ብዬ የማስበው ኒው ሊበራሊዝም ነው። ኒው ሊበራሊዝም በአውሮፓ በአሜሪካ የሚተገበር ሲሆን ዋነኛው ማጠንጠኛው ግለሰባዊነት ነው። በአሁኑ ሰዓት በዓለማችን ውስጥ ተመራጭ ነው ሪዮት ዓለም ካፒታሊዝም ወይም ኒው ሊበራሊዝም ነው። የሚመራው በኒው ሊበራሊዝም ነው። የሚመራው ከግብርና ወደ ኢንዱስትሪ ልማታዊ ሽግግር ነው። ስለዚህ አገራችን በአሁኑ ሰዓት 80% የሚሆኑ ገበሬ እንደመሆኑ መጠን ይሄንን ስርዓት አገራችን ብትከተል ኒው ሊበራሊዝምን ብትከተል ከግብርና ወደ ኢንዱስትሪ ሽግግር በማድረግ አገራችን ሌሎች አገሮች ያደጉበት ድረስ ለማድረስ በጣም ምቹና አስተማማኝ ሪዮት ዓለም ነው። እና አገራችን መመራት አለባት ብዬ የማስበው በኒው ሊበራሊዝም ነው። የሚመስለኝ እንደዛ ነው። የኔ ምርጫ ደግሞ አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ ልማታዊ አስተሳሰብ ነው። በደቡብ አሜሪካ፣ በሩቅ ምስራቅ፣ በአፍሪካ እንዲሁም በኢትዮጵያ ተግባራዊ እየተደረገ ያለ ሪዮት ዓለም ነው። እና አብዮታዊ ዲሞክራሲ የብሔር ብሔረሰቦች እኩልነት እንዲከበር፣
ዜጎች በቋንቋቸው እንዲናገሩ ሁሉም ብሔረሰብ በእኩልነት እንዲታይ ፍትሃዊ የሀብት ክፍፍልና ፍትሃዊ የስልጣን ክፍፍል እንዲኖር የሚያደርግ አስፈላጊና ተቀዳሚ ርዕዮተ ዓለም ነው ብዬ ነው የማስበው። አብዮታዊ ዲሞክራሲ እሱ ያለው ኒዮሊበራሊዝም ወይም ካፒታሊስት ስርዓት የብዙሃኑን ጉልበትና ሀብት በዝብዞ ለጥቂቶች ሀብት የሚፈጥር ስርዓት ነው። ስለዚህ ኒዮሊበራሊዝም ወይም ካፒታሊስት ለሀገራችን አስፈላጊ አይደለም። አሁን እንታልከውን አብዮታዊ ዲሞክራሲን ያልስማማበት ምክንያቱም ሀገራችን ላለችበት ውጥንቅጥ፣ ላለችበት ችግር፣ ለገባችበት ማጥ ዋና ተጠቃሽ ነው ተብሎ የሚጠራ ርዕዮተ ወይም የፖለቲካ ፕሪንሲፕል ቢኖር አብዮታዊ ዲሞክራሲ ነው። በተለያዩ ሀገሮች ተሞክሮ ፌል ያደረገ የአብዮት ወይም ደግሞ የፖለቲካ ርዕዮተ ዓለም ነው። እናም የሀገራችን ተፎካካሪ ፓርቲዎች ምን አይነት ርዕዮተ ዓለም ወይም ደግሞ ምን አይነት ፖለቲካል ፊሎሶፊ እንደሚከተሉ ለደጋፊዎቻቸውም ለህዝቡ ማሳወቅ መቻል አለባቸው፣ ለህዝቡ ማስተማር አለባቸው ብዬ አምናለሁ። ምክንያቱም ምረጡን እኛ ስልጣን ላይ ከወጣን እናደርጋለን ብቻ ሳይሆን የሚከተሉት ርዕዮተ ዓለም ምንድን ነው የሚለውን ህዝቡ ማወቅ መረዳት መቻል አለበት። ለምሳሌ የምርጫ ምልክቱን መዶሻ አድርጎ በኋላ ስንመርጠው ማጭድ ጨምሮበት ኮሚኒስት ነኝ ቢል ሌላው መንግስቱ ኃይለማርያም መጣ ማለት ነው። ስለዚህ ግልጽ አድርገው ለህዝቡ ማሳወቅ አለባቸው ላለው ለዛሬ ያደረግነው ንግግር የምንፈልገውን ርዕዮተ ዓለም በተመለከተ ያደረግነው ገለጻ በቂ ነው ብዬ አስባለሁ። ቴንክ ዩ ፍሬንዶች፣ አመሰግናለሁ።